ከ50 አመታት በላይ በስራ ላይ የቆየው የዳኝነት ክፍያ ደንብ በዳኛ ላይ የተዛባ ጫናና በስራ ላይ ክፍተት የፈጠረ መሆኑን የፌደራል ጠቅላይ ፍርድቤት ገለጸ። የተሻሻለው የዳኝነት ክፍያ ረቂቅ ደንብ ህብረተሰቡ የተሻለ አገልግሎት እንዲያገኝና የመንግስትን በጀት ከፍ ለማድረግ እንደሚያግዝም ተገልጿል። በተለይ ማሻግሬ ተጨማሪ ዘገባ አላት። አንድ ሰው ጉዳይ ኖሮት ወደ ፍርድ ቤት ሲመጣ መንግስት የሚኖርበትን አስተዳደራዊ ወጪዎችን በከፊል ለመሸፈንና ለዳኝነት አገልግሎት የሚከፈል ክፍያ እንዳለ ይታወቃል። ለዚህም ከ1945 ዓ.ም ጀምሮ በስራ ላይ የቆየ የዳኝነት ክፍያ ደንብ አለ። ይህ ደንብም ከ50 አመታት በላይ ሳይሻሻል የቆየ በመሆኑ የፍርድ ቤትን ተደራሽነት በማያጠብና ጊዜ ያመጣውን የኢኮኖሚ ሁኔታ ባገናዘበ መልኩ ሊሻሻል ማስፈለጉን የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊ ተናግረዋል። አንደኛ ቀደም ሲል የነበረው በጣም አናሳ ነው ክፍያው። ሁለተኛ ደግሞ አሁን ያለው የህብረተሰቡ የማህበራዊ ኑሮ የኢኮኖሚ ሁኔታ ተለውጧል። የሚመጡ ኬዞችም ሰፋ ያሉ ናቸው፣ ውስብስብ ናቸው፣ በርካታ ናቸው። ስለዚህ ይሄን በመጠኑ ይሄን ከህዝቡ አቅም ውጪ የሚሆን አይደለም። ነገር ግን ምክንያታዊ በሆነ ሁኔታ ይሄ የዋጋ ግሽበትንም ከግምት ባስገባ ሁኔታ የተሻሻለ ደንብ እንዲኖር አስፈልጓል። አሁን ሳይሻሻል በስራ ላይ ያለው የዳኝነት ክፍያ ደንብን በጥናት ላይ ተመስርቶ እንዲሻሻል ማድረግ ነጻ፣ ጠንካራና ገለልተኛ የሆነ ፍርድ ቤት በመፍጠር ረገድ የራሱ ድርሻ እንደሚኖረው የጥናት አቅራቢው ዶክተር በላይ ተዛዙ ጠቅሰዋል። የዳኝነት ክፍያ ደንቡ በዳኛ ላይ የተዛባ ጫና፣ የተራዘመ ክርክርና በስራ ላይ ክፍተት የፈጠረ ስለመሆኑም ነው የጥናት አቅራቢው የገለጹት። ለ67 ዓመት ምንም መሻሻል ሳይደረግበት የቆየ በመሆኑ በስራ ላይ ማስተራር ክፍተቶች መፍጠሩን ማስረጃዎች ያሳያሉ። በጥናትና ምርምር የተሰሩትን ወይም ደግሞ የፍርድ ቤቶችን አመታዊ ፕሮግረስ ሪፖርት ወይም ፐርፎርማንስ ሪፖርት በምናይበት ጊዜ በእነዚህ በምታዩቸው ኢንዲኬተሮች ብዙ ብዛት ምክንያት በዳኛ ላይ የስራ ጫና፣ የተራዘመ ክርክር፣ የመዝገብ ማጣራት ምጣኔ ክሊራንስ ሬት፣ የፍርድ ቤት ተደራሽነት፣ ሙስና፣ ዝቅተኛ ባጀት፣ የዘገየ ፍትህ፣ የስራ ማከናወኛ መሳሪያ እጥረት፣ የህግ ድጋፍና የስልጠና እጥረት የመሳሰሉት ዚሳር ኢንዲኬተር ፎ አሁን ያለው የፍርድ ቤት ክፍያ ከፍትህ ሂደት አስተዳደር ወጪዎችን እንኳ ምንም መሸፈን አይችልም። በስራ ላይ የቆየው ደንብ ለዳኝነት አገልግሎት ተመጣጣኝ የሆነ ገቢ ያለማምጣት ክፍተት እንደነበረበት የገለጹት ወይዘሮ ማዝ አሸናፊ የተሻሻለው ረቂቅ ደንብ ህብረተሰቡ የተሻለ አገልግሎት እንዲያገኝና የመንግስትን በጀት ከፍ ለማድረግ እንደሚያግዝም ገልጸዋል። ስራ ላይ የዋለ ነው። ህብረተሰቡ ሁልጊዜ ትንሽ ነው መክፈል የሚፈልገው። እንዳያችሁት የመዝገብ ግልባጭ ለመውሰድ 50 ሳንቲም ነበር የሚከፈለው። በአሁኑ ጊዜ 50 ሳንቲም የወረቀቱንም ወጪ አይሸፍንም እና ምክንያታዊ አይደለም። አሁን ምንድን ነው ሊደረግ የታሰበው? ከህብረተሰቡ አቅም ውጭ ያልሆነ ነገር ግን እያንዳንዱ የፍርድ ቤት ተገልጋይ ላይ ደግሞ ትንሽ ጨመር ብናደርግ ሁሉን ሊጠቅም የሚችል ቅድም ያልኩት ነው። የፍርድ ቤት አገልግሎት ሊሻሻል የሚችለው ገንዘብ ሲኖር ነው፣ በጀት ሲኖር ነው። ስለዚህ የተሻሻለ አገልግሎት ከሰጠ ደግሞ ህብረተሰቡም ይጠቀማል አይደለ? ነገር ግን ለዛ ደግሞ ትንሽ ተጨማሪ ክፍያ መክፈል ይኖርበታል። ስለዚህ የስ ተጨማሪ ክፍያ ይኖራል፣ ነገር ግን ደግሞ የተሻሻለ አገልግሎት ያገኛል ህብረተሰቡ ማለት ነው። ረቂቅ ደንቡ በቀጣይ ለህዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅም ይጠበቃል።